በአማራ ክልል ምዕራብ ጎንደር ዞን የምትገኘው የመተማ ከተማ ከሱዳኗ ገለባት ከተማ አጠገብ ትገኛለች። ከሱዳን ጋር በሚያዋስነው በዚያ አካባቢ ታዲያ የህገወጥ የጦር መሳሪያ ዝውውር ይከናወናል። የከተማው ከንቲባ አቶ አድኖ አያና ጦር መሳሪያ በህገወጥ መንገድ በተለያየ ግዝ ወጥቶም ያልፋል። በተለያየ ከኛ ቁጥጥሮች ከጉምሩክ ፍተሻዎች ጉምሩክ ሲፈትሽ ወጪ ውስጥ ነው የሚኖረው። በጣም ከፍተኛ ፍተሻ ሊደረግ ይችላል። የሚያልፍበት ሁኔታ ሊፈጠር ይችላል። በብዛት የሚገባው በእኛ በኩል ከጥይት ጋር ተያይዞ በብዛት ቀላል ቁጥር ያለው ማይባል ነው። እሱን ለመያዝ የሚሞክር እስከ 3000 በአንድ ሰውና በሁለት ሰዎች ብቻ እንኳን የሚያዝበት ሁኔታ አለ። የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተር አቶ ንጉሱ ጥላሁን በመተማ በኩል እየተፈጸመ ያለው ህገወጥ የጦር መሳሪያ ዝውውር የክልሉን ሰላምና መረጋጋት አደጋ ላይ የሚጥል ነው ብለዋል። በቅርቡ ጥር 12 ቀን በጎንደር አቅራቢያ ከጎን ከሱዳን ወደ ባህር ዳር በሚጓዝ መኪና ለብጥብጥ ዓላማ የተሰማራ የጦር መሳሪያ መያዙና ለህብረተሰቡ መገለጹ ይታወሳል። የጦር መሳሪያ ህዝቡ ነው እየያዘ ያለው። ለጥፋት የተሰናዱ የሰለጠኑ ሰዎችን የሚጠቁመው የሚይዘው ህዝቡ ነው። በባንክ አካውንት የገባ ገንዘብ የሚያዘው ህዝቡ የሚይዘው ህዝቡ ነው። ለጥፋት የተሰማሩ ወጣቶች ከያዟት 1ና 2000 ብር ጭምር የሚይዘው ህዝቡ በሚሰጠው ጥቆማ ህብረተሰቡ በሚያደርገው ትብብር እንጂ በጸጥታ መዋቅሩና በመንግስት አሰራር ብቻ አይደለም። ስለዚህ የቴክኖሎጂን ማሳደግና ፍተሻውን ማጠናከር እንደተጠበቀ ሆኖ ትልቁ የህዝብ ስራ ነው። በህገወጥ የጦር መሳሪያ ዝውውር የተሳተፉ አካላት ምርመራ እየተደረገባቸው ሲሆን በቀጣይ የክልሉ መንግስት ዝርዝር መረጃውን ለህዝብ የሚያደርስ ይሆናል። ለኢቢሲ ዘገባ ሰለሞን ጸጋዬ ባህር ዳር።